ዛሬ እሱን እንቀጥላለን። ምን አረጋለሁ ዛሬ በጣም አጠር ያለች ሐሳብ ነው ማከፍላችሁ ከሰዓቱ አንፃር። ግን 5 ደቂቃ ወደኋላ አስቀርና ከመጨረስበት ሰዓት most probably ለሁለት ሩብ ጉዳይ ጨርሳለሁ። ግን ከሁለት ሩብ ጉዳይ ፊት አያ ጉዳይ ላይ ጨርስና ልጸልይላችሁ ፈልጋለሁ። ምጸልይላችሁ ዛሬ በመንማረው ሐሳብ ላይ ነው። በጣም ወሳኝ ሐሳብ ነው ብዬ አስባለሁ። ሁላችንንም የሚመለከት ሐሳብ ነው መንማረው። እግዚአብሔር በርግጥ እንደሚናገራቸው አምናለሁ። ክብር ለኢየሱስ ይሁን። ትምርትም ነው መታገኙበት ዕውቀት አለ። ደግሞም እግዚአብሔር በዚህ ውስጥ የሚሰጣችሁ ተስፋ አለ። ክብር ለኢየሱስ ይሁን። ስለዚህ ያ ስለሚሆን 5 ደቂቃ ላይ ምንም እንዳትንቀሳቀሱ ባርኪያችሁ። ከተቻለ 1-2 ደቂቃ ወስደን አዳዲስ ሰዎችን ጠርተን እንጨርሳለን። በጣም ብዙ ሚጻፍ ነገር ነው ማውራችሁና ቶሎ ቶሎ ጻፍ አርጋችሁ መጨረሻ ላይ ዋና መልእክቴን ነግሬያችሁ እንጨርሳ ማለት ነው። እንግዲህ ዋንኛው ራሳችን መዝሙር 42 ከቁጥር 1 ጀምሮ ባለው ሐሳብ ላይ እየተነሳ ነው። የምርኮኛው ጩኸት የሚል ርዕስ ሰጥተናል። የምርኮኛው ጩኸት ነው እንግዲህ ወደ ኋላ ሄዶ ለመከለስ መዝሙር 42 የአንድ ሌዋዊ መዝሙር ነው። አንድ በመርኮ በስደት ያለ ሌላ ሀገር ያለ ሌዋዊ የጮጮት ነው። ይሄ ሌዋዊ መዝሙር 42ን የዘመረው ወይም በመዝሙር 42 ላይ የጮጮት ምንድነው? ሲያገለግል በነበረ ጊዜ ቤተ መቅደስ በአመት 3 ጊዜ ይሄዱ የጌታን ሥራ በሚሰሩ ጊዜ እዛ ያየው የነበረውን እግዚአብሔርን ክብር የእግዚአብሔርን አለወት ያሰበ የእግዚአብሔርን ሉና ያሰበ ዋላ ወዷ ምንጭ እንደምትናፍቅ ነፍስ ያንተን ተጠማች ብሎ የነፍሱን ጥማት ለእግዚአብሔር የተናገረበት ክፍል ነው። ክብር ለኢየሱስ ይሁን አላችሁ ቅዱሳን። ስለዚህ የነፍሱን ጥማት ለእግዚአብሔር የተናገረበት ክፍል ነው። እንግዲህ ለ11 ሳምንት ይሄንን ሐሳብ አይተናል። ዛሬ የምርኮኛው ጩኸት የሚለውን ዋና ርዕስ እንይዝና በንዑስ ርዕስ ግን የልውናው ትሩፋት የሚል ርዕስ እንሰጣለን። በምርኮኛው ጩኸት ስር የእግዚአብሔር አብሮነት ወይም የእግዚአብሔር ልውና ትሩፋቶች ወይም የእግዚአብሔር እልውና ከኛ ጋር በመሆኑ የምናተርፋቸው ነገሮች አሜን። ወይም እልውናው ከኛ ጋር በመሆኑ በእልውናው ምክንያት ያገኘናቸው ነገሮች። ክብር ለኢየሱስ ይሁን። ግልጽ ነው። የእግዚአብሔር አብሮነት ወይም የእግዚአብሔር እልውና አብሮት ያለ ሰው የእግዚአብሔር እልውና ከሱ ጋር ያለ ሰው የሚያገኘው ጥቅም ወይም እልውናው የሚሰጠን ትርፍ እሚል ሐሳብ በኑስርስ ዛሬ እንይዛለን። ክብር ለኢየሱስ ይሁን። ይሄንን ሐሳብ ዝም ብዬ ለማስረዳት አንድ ነገር ያለው ሰው አንድ ነገር ከሌለው ሰው በላይ ካለው ነገር የተነሳ ተጠቃሚ ይሆናል። ግልጽ ነው። እንደው ምን ያህል እኔ የምናገርበትን ሐሳብ ይሄ ምሳሌ መጥናል ብዬ አላሰም። ግን ኖርማሊ መኪና ያለው ሰው መኪና ከሌለው ሰው በላይ መኪና የሚሰጠውን ጥቅም ይጠቀማል። አንድ መኪና ለአንድ ሰው የሚሰጠውን ጥቅም አንድ መኪና ያለው ሰው መኪና ከሌለው ሰው በላይ የመኪናን ጥቅም መኪና ያለው ሰው ይጠቀማል። ግልጽ ነው። ልክ እንደዚሁ በዚህ ምድር ላይ ስንኖር ሀብት ቢኖረን ሀብት ያለው ሰው ሀብት ከሌለው ሰው ይልቅ ሀብት የሚያመጣው ሌላ ችግር ቢኖርም ግን አሁን ከምንማረው ትምህርት አንፃር ስናየው አንድ ሀብት ያለው ሰው ገንዘብ ከሌለው ሰው በላይ ገንዘብ የሚሰጠውን ጥቅም ይጠቀማል። ቤት ያለው ሰው ቤት ከሌለው በላይ ቤት የሚሰጠውን ጥቅም ይጠቀማል። እውቀት ያለው ሰው የተማረ ሰው አዋቂ ሰው ከማያውቅ ሰው በላይ በአንድ ጉዳይ ላይ ያ እውቀት ለአንድ ሰው መስጠት ያለበትን ጥቅም ምን ያረጋል? ይጠቀማል። ልክ እንደዚህ በክርስቶስ ኢየሱስ የመስቀል ላይ ሥራ ያመነንኛ ክርስቶስን ከማመናችን የተነሳ እግዚአብሔር አማኑኤል የሆነልን ከኛ ጋር የሆነልን ሰዎች እግዚአብሔር ከሌላቸው ሰዎች በላይ እግዚአብሔር ከኛ ጋር በመሆኑ ከእግዚአብሔር አብሮነትና አሉና የተነሳ የምንጠቀማቸው መጽሐፍ ቅዱስ የሚናገራቸው ጥቅሞች ወይትርፎች አሉ። መቼም የእግዚአብሔር አብሮነት ጥቅም ብዙ ነው፣ ተዘርዝሮም አያልቅም። ክብር ለኢየሱስ ይሁን። ማለት ዛሬ ምሽት አንስተን የምንጨርሰው ነገር አለ። የእግዚአብሔር አብሮነት ለኛ የሰጠን ጥቅም በጣም ብዙ ነው፣ ሰፊ ነው። አውርተን የምንጨርሰው አይደለም፣ ተናግረን የምንደመድመው አይደለም። ግን እንደው የእግዚአብሔር ቃል ከሚናገራቸው በአብሮነቶቹ ከተገኙ ትርፎች ውስጥ ዛሬ አንዱን በማንበብ እንጀምራለን። እዚህ ናችሁ
በጣም ፍጠኑና ረጅም ሰዓት ስለማንነጋገር ዘጸአት ምዕራፍ 33 ሄዱ። ዘጸአት ምዕራፍ 33 ፓስተር ቴዲ ታወጣልኛለ። ምችሉ ሰዎች መጽሐፍ ቅዱሳችሁን እያነበባችሁ በተከታተሉ ደስ ይላል። ከቁጥር 12 ጀምሮ እስከ ቁጥር 16 ያለው ፓስተር ቴዲ ያነብልናል። ዘጸአት 33 ከ12 እስከ 16 አንብበው ቴዲ። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣልኛለ ከኔም ጋር የምትልከውን አላሳውቅም። አንድ ጊዜ ሶሪ አሳቤን ለማስያዝ ላቋረጣችሁ ይችላል። ይሄንን ቃል የተናገረው ሙሴ ነው። ሚናገረው ለማን ነው? ለእግዚአብሔር ነው። ሙሴ ይሄንን ቃል ለእግዚአብሔር እንዲናገር ያደረገው ነገር ያለው ከዚህ ጥቅስ ከዚህ ቁጥር በፊት ነው። ከዚህ ቁጥር በፊት ዘጸአት ምዕራፍ 32 ላይ ሙሴ ወደ ተራራ ወጥቶ ህግ ለመቀበል ከእግዚአብሔር ጋር በነበረበት ጊዜ አሮን እታች ጥጃ ሰርቶ የጥጃ አምላክ ሰርቶ ህዝቡን ያስመልክ ስለነበረ እግዚአብሔር በዚህ ምክንያት ስለተቆጣ ዘጸአት 33 የሚጀምረው ወተትና ማር ወደምታፈሷ ምድር ከዚህ አንገተ ደንዳና ህዝብ ጋር አልገባም ወይም ከዚህ አንገተ ደንዳና ህዝብ ጋር አልሄድም አለ እግዚአብሔር። እዚህ ናችሁ ናው እግዚአብሔር ይሄንን ህዝብ ይዤ ወደ ከነዓን አልሄድም። ኦሬዲ የህዝብ መንገድ የጀመረ ህዝብ ነው። ጉዞ የጀመረ ህዝብ ነው። ግብጽን የለቀቀ ህዝብ ነው። በሌላ አማርኛ ወጥቷል፣ ግን እግዚአብሔር ያለው ቦታ ምን አላረገም አልደረሰም። ያሉበት ቦታ በጣም ከባድ ቦታ ነው። በዚህ ላይ አባቶች ብቻ አባወራ ብቻ 600 ሺህ የሚጠጉ ልጆች ያሉበት ሴቶች ያሉበት ሚሊዮን የሚቆጠር ማህበረሰብ በምድረ በዳ ማለት ነው። በጣም በአስቸጋሪ ቦታ ላይ በነበረበት ጊዜ እግዚአብሔር ከዚህ አንገተ ደንዳና ህዝብ ጋር አልወጣም አለ። ስለዚህ ይሄንን እግዚአብሔር በተናገረ ጊዜ ይሄ ነገር ሙሴን ስላሳሰበውና ስላስጨነቀው ሙሴ ይሄንን አለ። አሁን ተመልከቱ በደንብ እዚህ ጋር ፎከስ ሰጣችሁ እንድሰው ይፈልጋለሁ። እኔ አብሬ አልወጣም ሲል ቁጥር 12 ሙሴም ለእግዚአብሔር ከምንድን ነው ሙሴ ተነስቶ ለእግዚአብሔር የተናገረው? አብሬያችሁ አልወጣም እግዚአብሔር ስላለ፣ ከእናንተ ጋር አልሄድም ስላለ፣ ይሄ ነገር ሙሴን ስላሳሰበውና ስላስጨነቀው ሙሴ ለእግዚአብሔር ምን አለው? አንተ ይህንን ህዝብ አውጣ ትለኛለህ አረ ሚለው። እስቲ አንድ ጊዜ በሉት። ኦኬ፣ አንድ ጊዜ በደንብ ሀሳቡ ለማስረዳት አንተ ይህንን ህዝብ አውጣ ትለኛለህ ምንድን ነው የሚያሳየው? እግዚአብሔር ይባርክሽ፣ እግዚአብሔር ብርክርክ ያርግሽ። አላፊነትን ነው የሚያሳየው። ሙሴ በምድር ላይ እግዚአብሔር ጠርቶት ይሄንን ህዝብ ወደ ከናን እግዚአብሔር ወዳየው ወደ ተናገረው ወደዛች ወደ ከናን ምድር ህዝቡን ለማድረስ በእግዚአብሔር የተጠራና ይሄ ሪስፖንሲቢሊቲ የተሰጠው ሰው ግልጽ ነው። አሁን ሙሴ እንድጽፉ ፈልጋለሁ። አላፊነትን ያለ እግዚአብሔር ፈራ ጻፉ። አላፊነትን ያለ እግዚአብሔር መወጣት እንደማይችል አወቀ። ዛሬ ለባርካችሁ መጥቻለሁ። እስቲ ጩና አሜን በል። ይሄንን አላፊነት ያላንተ እንዴት በምንድን ነው የምወጣው? ይሄንን አላፊነት ያላንተ ይገርም። ዋው! በውስጣችሁ እየጸለያችሁልኝ ስሙን ካልኩት ሰዓት በላይ እንዳለች ችግሬ ስጀምር ነው እኔ ምን ማለት ነው? አንተ ከኛ ጋር ካልወጣ ይሄንን ህዝብ እኮ አውጣ ያልከኝ አንተ ነህ። ምን ማለት ነው? ይሄንን የሚያክል ትልቅ ስራ፣ ይሄንን የሚያክል ትልቅ ኃላፊነት አንተ አልሄድም ካልከኝ፣ አንተ አብሮነትህን ከኛ ጋር ካላደረግ እንዴት ነው ይሄንን ኃላፊነት ምን ጨርሰው ምን ወጣው? አሁን ከዚህ የሙሴ ጥያቄ በኋላ የእግዚአብሔር መልስ እናንብብ። ቀጥል ቴዲ። አንተም በስም አወቅኩ ደግሞም በእኔ ፊት ሞገስን አገኘ አልከኝ። እሺ፣ አሁንም በፊት ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትም ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ። ሉክ፣ ቀስ በሉ። ሙሴ እግዚአብሔር ከእናንተ ጋር አልሄድም ወይም አልወጣም አብሮነቴን ከእናንተ ጋር አላደርግም ያለውን ነገር እንደ ተራ ነገር አልወሰደውም።
ከኔ ጋር ናችሁ ወይም እግዚአብሔር ባይወጣ ችግር የለውም ኦሬዲ ጉዟችን ተጀምሯል እኔ ጨርሰዋለሁ አላለ ወገኖቼ እግዚአብሔር ከሌለ በእኔ የማያልቅ ብዙ ነገር አለ በእኔ ማልወጣው ብዙ ነገር አለ ክብር ለኢየሱስ ይሁን እኔ የማልችለው አንቺ የማችው አንተ የማችለው እሱ ካንተ ጋር ካልሆነ በስተቀር የማጨርሰው የማትፈጽመው የማትወጣው የማያልቅ ነገር አለ ስለዚህ ሙሴ እኔ ካንተ ጋር አልወጣም ሲለው ችግር የለውም እግዚአብሔር ሆይ ኦሬዲ ከግብጽ ወጥተናል ቀሪው መንገድ እኛ እንሄዳለን አላለም የመጀመሪያውን መንገድ እግዚአብሔር ያስወጣቸው የሚቀረውን መንገድ እግዚአብሔር ያሰራቸው ያለ እግዚአብሔር የማንወጣው አላፊነት አለ እስቲ ጩና አሜን በል አሜን ማለት ሙሴ እንደ ተራ ነገር ወስዶት እግዚአብሔር ወይ ከኛ ጋር አትወጣም አውሽ በቃ ትቻለው አላለም ምን ማለት ነው የእግዚአብሔር ቫልዩ በማንም አይተካም የእግዚአብሔር አብሮነት በማንኛውም ሌላ ነገር ሊተካ አይችልም በነገራችን ላይ አንድ ሰው ከሆነ ቦታ ቢወጣ እሱን ሰው ሚተካ ሌላ ነገር ይኖራል አንድ የሆነ ነገር ቢያዩን እሱን ሚተካ ሌላ ነገር ይኖራል በህይወታችን ሊተካ የማይችል የማይተካ ነገር በምንም የማንተካው ነገር ታቃላችሁ ዛሬ እግዚአብሔር አብሮነትና ፕሬዘንስ ከኛ ጋር ከሌለ የእግዚአብሔርን አብሮነት የሚያክል ሌላ ነገር ማግኘት አንችልም ሌላ ነገር የለም ስፒከሩ የእግዚአብሔርን አብሮነት አይተካልንም የኔ ንግግር የእግዚአብሔርን አብሮነት አይተካልንም የእግዚአብሔር አብሮነት በማንም ሊተካ አይችልም ስለዚህ በህይወታችን እንደ ቀላል የማናየው ሲሪየስሊ የምንወስደው የሱን አብሮነት ነው አሜን እስቲ አንዴ ጩና አሜን አብሮነት ስመጣበት ይገባችኋል ስመጣበት ሙሴ እንዴ አንተ ከኛ ጋር አልወጣም አልከው እንዴ ራስህ እኮ እኔን ስባውጣ አልከኝ በሌላ ማርኛ አንተ ካልወጣ እኔ ምን አረጋለሁ አንተ ካልወጣ እኔ እንዴት አረጋለሁ እግዚአብሔር ከሌለ ምን እናረጋለን እግዚአብሔር ከሌለ እንዴት እናረጋለን እግዚአብሔር ሲጠፋ እኮ እንዴት ማረግ እንዳለብን ይጠፋል ምን ማረግ እንዳለብን ይጠፋል 19 አመት የመጣ ነው በግል ጥበብ ነው ወይ በግል ችሎታ ነው ወይ በራሱ ጥበብ ነው ወይ ኖ ኖ በራስ ችሎታ አንድ ሴኮንድም ከባድ ነው እንኳን 19 አመት እሱ ስላለ የሱ አብሮነት ወገኖች ያለ እግዚአብሔር አብሮነት የማንጨርሰው የማንወጣው ነገር አለ እንቀጥል ተይቶ ነበር በፊት ሞገስን አገኝ ዘንድ ባካሳ ይህም ህዝብ እንደሆነ ተመልከታለው እሺ እግዚአብሔርም እኔ ካንተ ጋር ሄዳለሁ እግዚአብሔርም እኔ ካንተ ጋር ሄዳለሁ በሌላ ማርኛ ምን ማለት ነው የሰጠውከን አላፊነት እኔ ካንተ ጋር ካልሄድኩ ስለማጨርሰው እኔ ላላፊነት ለሰጠው አላፊነት ምን ማለት ነው እግዚአብሔር ሪስፖንሲቢሊቲ ብቻ የሚሰጥ አምላክ አይደለም አላፊነት ብቻ የሚሰጥ አምላክ አይደለም በነገራችን ላይ የተቀበላችሁትን አላፊነት ከእግዚአብሔር የተቀበላችሁት አላፊነት ካለ አላፊነቱን የሰጣችሁ እናንተ ጋር ባለ ብቃትና ችሎታ እንድትወጡት ብቻ አይደለም እግዚአብሔር አላፊነት ሲሰጥ አብሮነቱንም ከእናንተ ጋር ያረጋል ከአላፊነቱ ጋር ራሱን ያመጣል ስለዚህ እኔ ካንተ ጋር ወጣለሁ እምትቀጥለውን ቃል ፈልጋለሁ እኔ ካንተ ጋር ወጣለሁ አሳርፍም አለው እስቲ ጩና አሜን በሉ እስቲ አሁን አንድ ጊዜ ስሙ እኔ ካንተ ጋር ወጣለሁ እስቲ ጩና አሳርፋለሁ በሉ ምን ማለት ነው አሳርፋለሁ አሳርፋለውን ካውዱ ነጥለን መተርጎም አንችልም አሳርፋለውን ምን ተረጉመው እዛው ክፍል ላይ ሙሴና እግዚአብሔር ከተወያዩት ሐሳብ ተነስተን ነው እየተወያዩ ያሉት ምንድነው ይሄንን ህዝብ አውጣ ያልከኝ አንተ ነው በሌላ ማርኛ ይሄን አላፊነት ሰጠኛል አላፊነቱ ትልቅ ነው አላፊነቱ በኔ ችሎታ የሚፈጸም አይደለም አላፊነቱ በኔ ዕውቀት የሚፈጸም ስላልሆነ አንተ ከኔ ጋር ከሌለ የሰጠኝን አላፊነት ከላይሌው ሰር ነው እግዚአብሔር ደግሞ አላፊነቴን ከላይክ ላይልወስድም ካንተ ጋር ሆናለሁ ካንተ ጋር በመሆንበት ጊዜ አንድ ነገር ይፈጠራል አሳርፋለሁ ማለት የተቀበልከውን ትልቅ አላፊነት የተቀበልከውን ትልቅ ስራ በመጨረስ በማከናወን ካንተ ጋር ሆናለሁ ዛሬ ላውጅ የመጣሁት ይህንን ነው በየትኛውም አላፊነት ውስጥ ያላችሁ ሰዎች የእግዚአብሔር አብሮነት ከእናንተ ጋር ካለ አላፊነቱ ትልቅ ሊሆን ይችላል አላፊነቱ ከአቅማችሁ በላይ ሊሆን ይችላል አላፊነቱን መጨረስ ግን ትችላላችሁ አላፊነቱ ምን አቆቀ አንዴ ለዚህ በጣም እንትን ታረጋላችሁ ታርፋለህ ለምሳሌ አሁን ለኔ ረፍት ምንድነው ለኔ ረፍት አንዳንድ ጊዜ እግዚአብሔር የሰጠና ራ ያለ እግዚአብሔር የሰጠና ስራ አለ ይሄ እየሰራን ያለ ነው ስራ እና ይሄ ስራ መድረስ ያለበት ቦታ ሳይደርስ ስራውን የተቀበልንኛ ለናርፍ አንችልም እዚህ ጋር የተያዘው ረፍት የሚለው ቃል የተያዘው ሙሴ ያለ ስራ ዝም ብሎ ተኝቶ ይኖራል ማለት አይደለም
ማለት የተቀበልከው ኃላፊነት ከባድ ነው። እኔ ግን አብሬክ ስላለው መከናወኑ መፈጸሙ አይቀርም። ስለዚህ ምን ማለት ነው? ጨርሰ ታርፋለህ። እስቲ በጣም ፈጠን በሉና አንድ ጊዜ ኃላፊነት ትርጉም እንደው ጻፉ። ቶሎ በሉ ኃላፊነት። ዛሬ ስለ ኃላፊነት ነው የምናገረው። የእግዚአብሔር አብሮነት ከናንተ ጋር በሚሆን ጊዜ የትኛውም አይነት ከባድ ኃላፊነት፣ አስቸጋሪ ኃላፊነት ትወጡታላችሁ። ክብር ለኢየሱስ ይሁን። ትወጡታላችሁ። ኃላፊነት ማለት ጻፉ፣ በአንድ ጉዳይ ላይ በቀጥታም ሆነ በተዘዋዋሪ ተጠሪ የምንሆንበት ስራ ማለት ነው። በአንድ ጉዳይ ላይ በቀጥታም ሆነ በተዘዋዋሪ ተጠሪ የሆናችሁበት ስራው እናንተን የሚፈልግበት ስራ ኃላፊነት ተብሎ ይጠራል። እሺ፣ ኃላፊነት ሰዎች እዚህ ምድር ላይ በመኖር ሂደት ውስጥ ህይወት እንደሚገባ እንዲቀጥል ምን ማድረግ አለብን ብለው ተሰብስበው ሲወያዩ ድንገት የመጣላቸው ሐሳብ አይደለም። ኃላፊነት የመጣው ከእግዚአብሔር ነው። አሜን። ኃላፊነት ለምሳሌ ቀላል ነገር ሳይ ዘፍጥረት ምዕራፍ 3:8 ላይ እግዚአብሔር ኤደን ገነትን ተከለ ይላል። ኤደን ገነትን ከተከለ በኋላ የፈጠረውን ሰው ኤደን ገነት ውስጥ አኖረው ይልና ሰው ኤደን ገነት ውስጥ እንዲኖር አይደለም ኤደን ገነት ውስጥ ያኖረው። እግዚአብሔር ሰውን ኤደን ገነት ካስቀመጠው በኋላ ቁጥር 15 ላይ ኤደን ገነትን እንዲጠብቃትና እንዲንከባከባት። በሌላ አማርኛ እግዚአብሔር ኤደን ገነት ያስቀመጠው ለመኖር አይደለም፣ ኃላፊነቱን ለመወጣት ነው። እግዚአብሔር ሰውን የፈጠረው ለኃላፊነት ነው። አሜን። አጠገባቸው ያለውን ሰው ለኃላፊነት ተፈጥራል በሉት። ንገሩት፣ ለኃላፊነት ተፈጥራል። ይብዛም ይነስም በሉት፣ ይብዛም ይነስም ኃላፊነት አለበት በሉት። ሃሌሉያ። የሆነ ሪስፖንሲቢሊቲ አለ። አዳምን ዝም ብሎ አረም የደገነ ቁጭ አረገው። ተንከባከብ፣ ጠብቃት። እንደውም ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር ሰውን ከፈጠረ በኋላ ብዙ ተባዙ፣ ምድርን ግዟት፣ በሰማይ የሚበሩ ነገሮችን ተቆጣጠሩ፣ በምድር ያሉትን ተንቀሳቃሽ ነገሮች ሁሉ ተቆጣጠሩ ማለት የሰው ማንዴት ነው። ሰው እዚህ ምድር ላይ በሚኖር ጊዜ የሚሰራው ስራ፣ የሚኖረው ኃላፊነት፣ የሚወጣው ተግባር ይሄንን ነው የሚያመለክተው። ስለዚህ እግዚአብሔር ሰውን የፈጠረው በኃላፊነት እንዲኖር ነው፣ ለኃላፊነት ነው። ክብር ለኢየሱስ ይሁን። ስለዚህ ኃላፊነት የሚባለው በአንድም በሌላም ሰው የሚጠየቅበት ተጠሪ የሆነበት ስራ ኃላፊነት። ፎር ኤግዛምፕል ይሄን ቸርች በሚመለከቱ እንቅስቃሴዎችና ስራዎች ውስጥ በበላይ መሪነት ለዚህ ስራ በተዘዋዋሪም በቀጥታም ተጠሪ ነኝ። እዚህ ናችሁ። ስለዚህ this is my responsibility፣ የእኔ ስራ ነው። ስለዚህ ኃላፊነት ያለበት ሰው የትኛውንም ነገር ሲያደርግ ኃላፊነቱን ከግምት ውስጥ በማስገባት ነው። ስለዚህ በነገራችን ላይ ኃላፊነት ሲኖርባችሁ ምልክታችሁ ዲሲፕሊን ናችሁ። ኃላፊነት ዲሲፕሊን ያመጣል። ምክንያቱም ነገሮችን ከዛ ኃላፊነት መንፈስ ተነስታችሁ ስለምታረጉ ነገሮችን ስታረጉ ነገሮች እንዲበላሹ በሚያረጉ መልኩ ስለማታረጉ ኃላፊነት ዲሲፕሊን ይወልዳል። ትውልዱን ወደ ዲሲፕሊን ከማምጣታችን በፊት ወደ ኃላፊነት ማምጣት አለ። አሜን። ፎር ኤግዛምፕል ድሮኔ መጠጣት ይቻላል እና መጠጥ በመጠጣ ጊዜ ባላገባው ጊዜ ምንም አይነት ኃላፊነት በማይሰማኝና በሌለኝ ጊዜ መጠጥ ቤት ገብተን ስንጠጣ በትንንሽ ጉዳዮች እንጋጫለን ትልልቅ ጸብ እናስነሳለን። ጸብ በጣም የሚያምረን ሰዎች ነን፣ ምክንያቱም ኃላፊነት የለንም። በጣም ሲጋጭ ሲጣላ የኖረ ሰው ካገባና ከወለደ በኋላ ወደ መጠጥ ቤት ሲመጣ እንኳን ጸብ ሊለው የመጀመሪያ የኃላፊነት ምልክቱ ወንበር ያስተካክላል። ኮርነር ላይ ነው የሚቀመጠው። ምንም ነገር ቢወረወር እሱ ጋር ሊደርስ በማይችል። ምን ማለት ነው? ትውልዱ ለምንድን ነው ዲሲፕሊን ያልሆነው ብላችሁ ብትጠይቁኝ በምንም ጉዳይ ላይ ኃላፊነት የለበትም፣ ኃላፊነት አይሰማውም፣ የሚኖርለት ነገር የለም፣ ራሴ ላቆይለት ላኑርለት የሚለው ነገር የለም። ግን ልንገራችሁ፣ ኃላፊነት የሆነ ሰው ጠርቶ የሚሰጠን ብቻ አይደለም። ስንፈጠር ረጩና ምን በሉ ለኃላፊነት ተፈጥረናል። ወይኔ ከሰዓት የአንጻር ሽልፍጠን
እሺ አላፊነትን አስብ አላፊነት ለሰው ልጆች በሙሉ የሰጠው እግዚአብሔር ነው ጻፉ እግዚአብሔር ነው አላፊነት የሚመጣው ከጌታ ነው ግን እግዚአብሔር ለሰዎች አላፊነት የሚሰጥበት መንገድ የተለያየ ነው ወዮች አሉ ወዮች አሉ የመጀመሪያው እግዚአብሔር ለሰው ልጆች በሙሉ አላፊነት ከሰጠበት መንገድ ውስጥ የመጀመሪያው መንገድ ጻፉ ተፈጥሮ ይባላል ተፈጥሮ ስለዚህ የመጀመሪያው አላፊነት ከእግዚአብሔር የተቀበልንበት መንገድ ተፈጥሮ ይባላል ምን ማለት ነው አላፊነትን እግዚአብሔር በተፈጥሮ ሰጠን ማለት for example ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም ሰውን በመልካችን እንደ ምሳሌያችን ምን እናርጋለ እንፍጠር አለ ከዛ እነሱ ምን አላቸው ሲባርካቸው ምን ብሎ ባረካቸው ብዙ ምን ማለት ነው መጀመሪያ ወንድና ሴት አደረጋቸው ብዙ ተባዙ ከማለቱ በፊት ሚባዙ አረጋቸው ለማይባዛ ነገር እግዚአብሔር ተባዙ አይለም እግዚአብሔር ተባዙ የሚለው ለሚባዛ ነገር ነው እግዚአብሔር የሆነ ነገር ማረክ ካልቻለን የሆነ ነገር የሚል አምላክ አይደለም መጀመሪያ ማረግ ምንችል መሆኑን ያቃል ካወቀ በኋላ ነው የሚለው ስለዚህ ሚባዙ ካረጋቸው በኋላ ተባዙ አላች ሲባዙ ወንዱና ሴቱ ምን ሆኑ አባትና እናት ሆኑ እንጂ ስንባዛ ስንወልድ እኮ ዘሚኒት ልክ ልጅ ስንወልድ ሳገባ ባሎንኩኝ ሚስቴ ሚስቶነች ስንወልድ ደግሞ አባቶንኩኝ በዚህ ተፈጥሯዊ ሂደት ውስጥ ልጅ ስንወልድ የአባትነት ኃላፊነት በተፈጥሮ ተቀበልኩ ማለት ነው እሷ የእናትነት ኃላፊነት በተፈጥሮ ተቀበለች ማለት ምን ማለት ነው ከተፈጥሮ ኃላፊነቶች ውስጥ አንዱ ቤተሰባዊ ኃላፊነት ነው ጻፉ ቤተሰባዊ ኃላፊነት በተፈጥሮ ሂደት ውስጥ ሁላችንም በየወቅቱና በየጊዜው የምንቀበለው ኃላፊነት ነው ክብር ለኢየሱስ በሁላችንም ዛሬ ይህንን ኃላፊነት ያልተቀበላችሁ ሰዎች ነገ በተፈጥሮ ሂደት ውስጥ አይቀርላችሁም ይህን ኃላፊነት ትቀበላላችሁ ማለት ነው ስለዚህ ቤተሰባዊ ኃላፊነት የሆነ ሰው ጠርቶ የሚሰጥ ኃላፊነት ሳይሆን ኔቸር ራሱ እግዚአብሔር በተፈጥሮ ሂደት ውስጥ ለእያንዳንዳችን የሰጠን ኃላፊነት ነው ስለዚህ ተፈጥሮ ከሰጠችን ኃላፊነት አንዱ ምንድን ነው የቤተሰብ ኃላፊነት ነው በነገራችን ላይ ኃላፊነት አሪፍ ነው ጩና አሜን በሉ አናንስ በጣም ይፈራል አላፊነት የማይወድ ሰው ብዙ ለዚህ ነው ሰው ታቃላችሁ ቸርች ውስጥ አለ አሁን ብዙ ሰው ቸርች ውስጥ አለ ስንት ሰው ቸርች ውስጥ በሆነ ነገር አላፊነት ውስጥ አለ ጀሰይ እንዶ አሸርም መምራት ይሆናል ህብረቱም ውስጥ መኖር ይሆናል እስቲ አላፊነት ያለው እስቲ አላፊነት የሌለው ጀሰይ ዝም ብሎ እየተመላለሰ ያለ ማህበረሰቡ አላፊነት አይፈልግም እሺ የመጀመሪያ ይሄ ነው ሁለተኛው ኃላፊነት ከምንቀበልባቸው መንገዶች አንዱ በቀጥታ እግዚአብሔር ራሱ በቀጥታ በመንፈሱ አማካኝነት የሚሰጠን ኃላፊነት ነው። ቴሬንን ታረብልኛል? ነው እኔ ለበለው ሰዓት ስለ እኔ ለበለው አዋርያ 10 ምዕራፍ 20 ቁጥር 28 ይሄ ኃላፊነት ለቤተ ክርስቲያን መሪዎች የተነገረ ነው። መንፈስ ቅዱስ እናንተን ጳጳሳት አርጎ ለሾመበት ለመንጋውና ለራሳችሁ ምን አርጉ? ተጠንቀቁ። ይሄንን የሚናገረው አዋርያ 10 ላይ ለኤፌሶን ቤተ ክርስቲያን መሪዎች ነው። ለመሪዎቹ ምን ይላቸዋል? መንፈስ ቅዱስ እናንተን ቤተ ክርስቲያንን እንጠብቁ ጳጳሳት አርጎ ምን አርጓቸዋል? ሾማችሁ። ይሄ ኃላፊነት የመጣው ከማን ነው? ከመንፈስ ቅዱስ። ስለዚህ ሁለተኛው ኃላፊነት መንፈሳዊ ኃላፊነት ነው ጻፉ። spiritual responsibility የሚባል ነገር አለ። ይሄ ከመንፈስ ቅዱስ ወደ ሰዎች የሚመጣ ለሰዎች የሚሰጥ ኃላፊነት አይነት ነው። ስለዚህ ይሄ ኃላፊነት ጻፉ በተፈጥሮ አይመጣም። እያንዳንዱ ኃላፊነት የሚመጣበት መንገድ አለ ወይ አለ። ምን ማለት ነው? ስፈጠር ራሱ ፓስተር ሆኛ አይደለም ፈጠረው። ለፓስተርነት የጌታ መንፈስ ይጠራኛል እንጂ ከኔ ጋር ነው አይደለም። ስፈጠር ከናቴ አንዳንዶች ዓለም ሳይፈጠር ኤርሚያስ ነብይ ያድርጎታል። ይሄ ሁላችሁ አንዳንድ ጊዜ ነገሮችን በሁለት ሐሳብ ማሰብ ጥሩ ነው። በእግዚአብሔር ዘላለማዊ ሐሳብ ውስጥ አንድ ነገር ማሰብ አንድ ነገር ነው። ምድራዊ ባለ ደግሞ አቅ ሌላ ነገር ነው። ሁለቱን ካጋጫችሁ ችግር ይፈጠራል። ስለዚህ መንፈስ ቅዱስ የሚሰጠን ሪስፖንሲቢሊቲ አለ። ይሄ ቀጥታ ከጌታ መንፈስ የሚመጣ በሌላ ማርኛ እግዚአብሔር ዓለም ሳይፈጠር መርጦ ሊሆን ይችላል። ጥሪው ግን ወደኛ የመጣበቀን አለ። አሜን። እግዚአብሔር ዓለም ሳይፈጠር ያወቀውን ነገር አብሬ ዓለም ሳይፈጠር አውቄ አልኖርኩም። እግዚአብሔር ዘፍጥረት ላይ ያወቀው እኔ ዘፍጥረት ላይ የቶኘ ነው ማቀው።
ስለዚህ ለተፈጠረ ያድጌ ቸርች መጥቼ የሆነ ቦታ እየተመረከኩኝ በሆነ ሰው በኩል እግዚአብሔር ለዚህ ጉዳይ ፈልጋል እሚል ወይ መንፈስ ቅዱስ በቀጥታ በልቤ ገብቶ የሆነ ነገር ተናግሮኝ ሪስፖንሲቢሊቲ ሰጥቶኛል። ስለዚህ ሁለተኛው መንፈሳዊ ኃላፊነት ነው፣ በጥሪ በመንፈስ ቅዱስ ድምጽ ይመጣ ነው። ሶስተኛ ኃላፊነት ታስታውሳላችሁ? ዮሴፍ ግብጽ ከገባ በኋላ ፈርዖን አስጠርቶት ምን አረጋው? ሾመው አይደል? ፈርዖን ማን ነው? ስለዚህ ሶስተኛው ኃላፊነት መንግስታዊ ኃላፊነት ነው። ጻፉ። መንግስታዊ ኃላፊነት ነው። ከበላይ ባለ ስልጣኖች የሚመጣ ኃላፊነት፣ የሚሰጥ ኃላፊነት። ፈርዖን ዮሴፍን አስጠርቶ በግብጽ ሁሉ ላይ ከሱ በታች ግብጽን እንዲያስተዳድር ሾመው። ስለዚህ መንግስታዊ ኃላፊነት ከበላይ ባለ ስልጣኖች የሚመጣ ኃላፊነት ነው። ይሄን ኃላፊነት ጻፉ። የኃላፊነት እግዚአብሔር የሀገር መሪ ትሆናለህ ሚል ድምጽ ቢነግርህም የሀገር መሪ አብይ ካላረጋቶ ነው። እግዚአብሔር ደግሞ ይሄን ቃል ከተናገረ አብይ እንደሚያደርግ አውቆ ነው የሚናገር እንጂ አብይ ምን ያመጣል ጌታ ተናግሮኛል። አንዳንድ እኮ በዚህ ያቀውሷል። እዚህ ቁጭ ብሎ ፓስተር ሆኗል እኔ ሳላደርገው ቁጭ ብሎ ራሱን ፓስተር አድርጎ ቁጭ ያለ ሰው ያለ እና አንዳንድ ሰዎች አረብ አካካይዶ አይደለም ሲሉ ጌታ አርጎኛል ሚኪ ምን ያመጣል አመጣል ልክ እንደ ሴትዮዋ ባል ሰውየው በሆነ መንገድ እየሄዳሉ ሽፍቶች መንገዱ ላይ መጡበታል። እና ሽፍቶች መጥተው መንገዱ ላይ በጣም በቃ ሊገሉት ሲሉ የጌታ መንፈስ መጣና አሉ ለሰውየው ልጅ አቤት አትፍራ እኔ ካንተ ጋር ነኝ ሲለው ጌታ ሆይ እኔ አንተ ከኔ ጋር መሆንን አውቃለሁ ሂድና ለሽፍቶቹ እኔ ከሱ ጋር ነኝ ብለ ነገራቸው። እና እግዚአብሔር ፓስተር ትሆናለህ ካለ እንደ ፓስተር ነኝ ብለ ቁልብስብስ ብለ እግርን ሰቅላ አትቀመጥ ሂድና ጌታ ሆይ ለመሪዎች ገሌን ፓስተር አድርጌዋለሁ ብለ ነገራቸው። ለኛ ቢነግር ነው ጌታ የሚጠቅመን። ጌታ ደግሞ ለአንተ ከተነገረ ለኛ የሚናገረናል። አዘርዋይስ መፈንቅለ መንግስት ቸርች ውስጥ የሚጀምረው ማለቅ ላይ ካለው አካላቶች ሚሰጥ ስልጣን አለ። እስቲ የተቀበለ ብቻ ጨዋመን ይበል አለ። ካልሆነማ ስልጣን ሁሉ ከእግዚአብሔር ነው የሚለው ቃል ለምን ይጻፋል? እንደ አውቶሪቲ እኮ የእግዚአብሔር አሰራር ነው። ብታምንም ባታምንም እኮ እዚህ ቦታ ያስቀመጠኝ እሱ ነው። እሱ ነው ያስቀመጠኝ። ሚኪ ምን ኖሯት ነው? እሱ ያውቃል ምን እንዳለኝ። ያለኝ ነገር በአንተ መች ይጣራል? ኦልሬዲ እኮ እሱ ሲያስቀምጠኝ አጣርቶ ነው። በነገራችን ላይ ቢኖረኝ አያስቀምጠኝም፣ ስለሌለኝ ነው ያስቀምጠኝ። ስለሌለኝ ያስቀምጠኝ እሱ ስላለው ነው። ያለው ካለው ጋር ምንም አይሰራም። ያለው ከሌለው ጋር ነው የሆነ ነገር የሚሰራው። ያለው እግዚአብሔር በሌለው ሚኪ አልፎ እስቲ ጩና አሜን በለው። እሺ፣ ከሰዓቴ አንጻር ሶስተኛው መንግስታዊ ስልጣን ይባላል። ይሄ መንግስታዊ ስልጣን የሚባለው ነገር በሁለት ይለካል። የመጀመሪያው መንግስት በቀጥታ ለእናንተ የሚሰጣችሁ ስልጣን ይሆናል። ይሄ ደረጃ የስልጣን ነው። በየደረጃው የሚሰጥ እስቲ አንድ ጊዜ ምንም ሳንደባበቅ ፓስተር ቴዲ እንዳለው መንግስታዊ ስልጣን ውስጥ ያላችሁ ለአንዳንድ ነገር ጠቅሙናላችሁ እጃሳዩ። አይ መንግስታዊ ስራ ኃላፊነት ውስጥ ያላችሁ እጃሳዩ። የለም? እሺ አራተኛ ስልጣን የሚመጣው ከግለሰብ ነው። ከግለሰብ ስልጣን ይመጣል። ከግለሰብ ታስታውሳላችሁ ዘፍጥረት 39 ላይ ዮሴፍ ተሽጦ ማቤት ገባ፣ ጶጢፋራ ቤት ገባ። ጶጢፋራ ሲያየው በጣም የተከናወለለት ሰው ነው፣ እግዚአብሔር ከሱ ጋር ያለ ሰው ነው። ጠራውና ባለው ነገር ሁሉ ላይ ምን አደረገው? ዘፍጥረት 39 ቁጥር 5። ስለዚህ ይሄ ሹመት የመጣው ማን ነው? ከጶጢፋራ ነው። ጶጢፋራ ማን ነው? የዚህ ቤት ባለቤት ነው። ስለዚህ ካምፓኒ ካላቸው ግለሰቦች፣ የሆነ ሀብት ካላቸው ግለሰቦች ስልጣን። ስለዚህ ሶስተኛው አራተኛው ስልጣን ግለሰባዊ ስልጣን ይባላል። ከግለሰብ የምትቀበሉ ስልጣን። ግለሰቦቹ በተቋማቸው ውስጥ ይሆናል የሾማችሁ፣ በግል ጉዳያቸው ላይ ይሆናል የሾማችሁ። አራት ስልጣኖች አሉ። በአጭሩ እነዚህ አራት አይነት ኃላፊነቶች አሉ። በጣም በእርግጠኝነት ልንገራችሁ፣ እጃችሁን አንድ ጊዜ እንድታነሱ ይፈልጋሉ። ቤተሰባዊ ኃላፊነት ውስጥ ያላችሁ አሳዩ። በነገራችን ላይ ቤተሰባዊ ኃላፊነት አባትና እናት መሆን ብቻ አይደለም። ታላቅ ወንድም ሆናችሁ ታናናሽ ወንድም ያላችሁ እናንተ የታናናሽ ወንድሞቻችሁ ኃላፊነት አለባችሁ ማለት ነው። ይሄን ኃላፊነት የሆነ ሰው መጥቶ ሊሰጣችሁ አይገባም። ኦልሬዲ ታላቅ ሆናችሁ ስትፈጠሩ ለታናናሾች ምንድን ናችሁ? በቃ ስትፈጠሩ እግዚአብሔር ታላቅ ካረገ በቃ ያው ሪስፖንሲብል፣ ታላቅ በመሆን ብቻ ሪስፖንሲብል። ድሮ እኛ ቤት ውስጥ ምን ነበር መሰላችሁ? ቤተሰቦቻችን ትተውን ከሄዱ ቤት ውስጥ አምስት ስለሆነን አምስት ልጅ ማኔጅ እንዲያደርግ ኃላፊነት የሚሰጠው ለታላቃችን ተቆጣጣራቸው። እና እኔ በጣም ጫና ሲፈጥርብኝና ሲጫነኝ እኔ አንተ ማነና ነው በኔ ላይ የምትሾም? እና አንተም ልጅ ነህ። ልጅ ልጅ ነን፣ ግን ልጅ ልጅ ብቻ አይደለንም፣ ታላቅ ልጅና ታናሽ ልጅ ነን። ስለዚህ ለአንድ ነገር ትልቅ ሆናችሁ ማለት በነገራችን ላይ ሲኒየሪቲ ክብር ያለው ለዚህ ነው።
የሆነ ነገር ቀድሞ ከመጣ ከመጀመሪያው ከሁለተኛው ቀጥሎ ከመጣው የበለጠ ነው ማለት ነው። ወይም አንድ አመት በመኖር ቀጥሎ የመጣውን ይቀድመዋል። ህይወትን በማወቅ ይቀድመዋል። ስለዚህ አንዳንዴ ከሲኒየሪቲ ሁሌ ነው የምገርመን። ማርያም ኢየሱስን ነው የጸነሰችው። ኤልሳቤት መጥመቀ ዮሐንስን የጸነሰችው። በጽንስ እኮ ማርያም ትበልጣለች፣ ቀድሞ በመጸነስ ግን ኤልሳቤት ትበልጣለች። ስለዚህ ወደ ኤልሳቤት ማርያም መጣች እንጂ ወደ ማርያም መልአኩ መጥቶ ማርያም እንሂጂ አላት። በጽንስ አይደለም፣ በሲኒየሪቲ ጭምር ነው። አንዳንድ ጊዜ ውስጤ ከባድ ነገር አለኝ። ከባድ ነገር ኖሮ ቀድሞ እዛ ቦታ ላይ የተቀመጠ ሰው ካለ ያ ያንተ ሲኒየር ነው። ሲኒየር ደግሞ በሆነ ኤክስፒሪያንስ ካንተ ይበልጣል፣ በሆነ ኤክስፒሪያንስ ካንተ ይሻላል። ስለዚህ አራት አይነት ስልጣን አለች። በቃ ባጭሩ ግለሰብ ተቋም ውስጥ ተቀጥራችሁ መሰሩ ጃሰኙ ኃላፊነት ያለባችሁ እግዚአብሔር ይወርክሽ። እሺ፣ መንግስታዊ ተቋም ውስጥ ተቀጥራችሁ መሰሩ ኃላፊነት ያለባችሁ። እሺ እሺ፣ የሆነ ቸርች ውስጥ መታገልግሉ ኃላፊነት ያለባችሁ። ኦኬ፣ ይሄንን በዚህ ንዝጋው። አንድ ጊዜ ቶሎ በሉና የኃላፊነት አላማው ምንድነው? ይሄን ጻፉና ሁለት ነገር ነገራችሁ። ምንድነው አላማው? ምንድነው ኃላፊነት? ለምን እየተሰጠው? ምን ያረጋል? ለምሳሌ ታላቅ ለታናሽ ምን ያረጋል? አባት ለልጅ ምን ያረጋል? ፓስተር ለህዝብ ምን ያረጋል? የሀገር መሪ ለሀገር ምን ያረጋል? ምን ነው ጠቀሙ? እኔ ስለ ኃላፊነት ሳስብ ታውቃላችሁ፣ ስርዓት የሚባል ነገር የሚኖረው ኃላፊ ሲኖር ነው። እግዚአብሔር ስርዓትን ራሱ ያስቀመጠው በኃላፊነት ውስጥ ነው። መንገድ ላይ ታችኋል፣ ትራፊክ ዞር ሲል በስመ እኔ ለምን አንድ ቀን ትራፊክ ጠፍቶ ወይም ትራፊክ እንዳይወጣ ተደርጎ አንታይም ብል የዛን ቀን ስራ አንሄድም፣ በፍጹም ስራ አንሄድም። ስለዚህ ሰው ኃላፊነት ያለው አካል በዛ ጉዳይ ላይ የተሾመ አካል ከሌለ በስተቀር ላይፍ ስርዓት ኖሮት አይሄድም። ላይፍ በሲስተም ሊመራ አይችልም። ግድ ነው ኃላፊነት። ፎር ኤግዛምፕል አሁን ተውት፣ ባልና ሚስት ብቻ መሆናችን አለ። እኛ ቤት ኦርደር አለ። ምን ማለት ነው? እኔ ምንም እንኳን ባልሆን ሚስቴ ምንም እንኳን ሚስት ብትሆን ልጆች አሉ። ለልጆቻችን አባትና እናት ብንሆንም ምንም እንኳን ያ ሲስተምነት ተጠብቀው እንደገና ደግሞ እኔና ሚስቴ ምንዳኝበት መጽሐፍ ቅዱሳዊ ኃላፊነት አለ። ፎር ኤግዛምፕል ሁሌ ኢኮኖሚ ነገራችሁ፣ ወንድ የሚባል አካል ሁልጊዜ ሰጪ ነው አይደል? ሰጪ ናቹራሊ ከወንድ ሰጪ ነው። ወንድ ጋር ስትመጡ የምታገኙት ነገር ምን መስጠት ነው? ለምሳሌ ወንድ ዘር ነው ያለው፣ ሴት ማህፀን ነው ያላት። ሴት አትሰጥም፣ ትቀበላለች። ስለዚህ የሰጣችኋትን ነገር ከእናንተ ወስዳ እናንተ ከሰጣችኋት በላይ አሳምራ እናንተ ከሰጣችኋት በላይ አቆንጅታ ትሰጣለች። ለዚህ ነው አይዲያም ሲኖራችሁ ልክ እንደ ዘር ቀድማችሁ ለሴቶች መስጠት ያለባችሁ። እነሱ ጋር የማስዋብ ተሰጥኦ አለ፣ እኛ ጋር የመስጠት ብቻ ነው። ስለዚህ እኛ ጋር ቀለበታክ ለዚህ ከሆነ ጤፍ እናመጣለን እንጂ አንጋግርም እኮ እኛ። መስጠት ነው መስጠት ነው መስጠት ነው። ስጋ እናቀርባለን፣ ወጣ አንሰራም። ግን አሁን ዘመኑ እንትን አድርጎናል። ይሁን እስቲ እሱ ክብር ለኢየሱስ ይሁን። ግን ሪስፖንሲቢሊቲ አለ። አሁን የአንድ ጊዜ የኃላፊነት አላማው ልባርካችሁ ፈልጋለሁ። ስንት ሰው ለበረከት ሬዲ ነው? ዛሬ በኢየሱስ ክርስቶስም ይሄ መንፈስ ያገኛችሁ። አሜን። ምንድነው የኃላፊነት አላማው? ጻፉ። የኃላፊነት አላማው ነው፣ ቶሎ ጻፉ። ኃላፊነት አላማው ነው ነገሮችን ምን ማለት ነው? አባት ከሆንክ ልጆችን፣ የመንግስት ሰራተኛ ከሆንክ ተቋሙን፣ የግለሰብ ሰራተኛ ከሆንክ ድርጅቱን፣ ታላቅ ከሆንክ ታናሽህን፣ ነገሮችን ወደ ታሰበላቸው ደረጃና ቦታ እንዲደርሱ የተደነገገ ስርዓት ነው። ስለዚህ ኃላፊነት ከሌለ እድገት የለም፣ ለውጥ የለም፣ ከፍታ የለም። ሁለት እጨምርላችኋለሁ። ምን ማለት ነው? አባት ከሆንክ ልጅህን ወደዚህ ምድር የመጣበትን ዓላማ ከእግዚአብሔር በገባ መረዳት ልጅህን ወደዛ ፍጻሜ ለማድረስ ኃላፊነት እግዚአብሔር ሰጥቷል ማለት ነው። ስለዚህ የልጅህን ነገ የምትወስነው አንተ ነው። የልጅ ፍጻሜ የሚወሰነው በአንተ because you are responsible። ስለዚህ ልጆቻችሁ ንብረቶቻችሁ አይደሉም፣ ኃላፊነቶቻችሁ ናቸው። ስለዚህ ኃላፊነት ውስጥ ተጠያቂነት አለ። ስለዚህ ልጅ አሪፍ ከሆነ ሽልማት አለ፣ መጥፎ ከሆነ ተጠያቂ ነው። ይህን ቸርች ጥሩ አድርጌ ከሰራው ሽልማት አለ፣ መጥፎ ካረኩ እጠየቃለሁ። ኃላፊነት ሽል በነገራችን ላይ ኃላፊነት በራሱ የትልቅነት መለኪያ አይደለም። አንዳንድ ሰዎች አይታችኋቸዋል፣ የተሾሙ ቀን ድምፅ ይቀይራሉ፣ ገና ተሾሙ ነው። ስለዚህ ኃላፊነት የትልቅነት ምልክት ሳይሆን ገና ትልቅ መሆንና አለመሆን የሚመዘንበት ሚዛን ነው። ስትሾም ትልቅ ስለሆንክ አይደለም የተሾምከው፣ ትልቅ መሆን እንዲታይ ገና ሚዛን ላይ ኪሎ ሊለካ ነው፣ ገና ቁጭ ነው ያልኩ። ስለዚህ የኃላፊነት ታላቅነት የሚገመተው ነገሩን እግዚአብሔር ያየበት በማድረስ ነው።
ቀላል ቀላል ልንገራችሁ። ልጆቻችን ኃላፊነቶቻችን ናቸው አይደል? በእናንተ የተወለዱ ቀን የእናንተ ኃላፊነት ሆነዋል። እነሱን የማሳወቅ የማስተማር በጽድቅ የመምራት እግዚአብሔር ለአብርሃም የመሰከረው ወሱን አብርሃም ልጆቹ በጽድቅ እንደሚኖሩ እንደሚያዛቸው አቃለው አባትነቱ። በነገራችን ላይ የአብርሃም ኢፌክት ካያችሁት የወለደው ይስሐቅ ላይ አልቆመም። የአብርሃም ተጽዕኖ ነው እስከነ ያዕቆብ ሄደው እስከነ ዮሴፍ ሄደው። የሚገርም ሰው ነው። ክብር ለኢየሱስ ይሁን። አንድ ልጁን አይደለም አብርሃም ኃላፊነት ሰጥቶ ሰርቶ ያለፈው። ታስታውሳላችሁ አይደለም እንዴ? ይስሐቅ አብርሃም ከሞተ በኋላ አባቱን ጉድጓድ ቆፈረ። አባትየው ለልጁ ጉድጓድ ትቶ ነው የሞተው። ልጅ ፈልጎ አይደለም ጉድጓድ ያገኘው፣ አባት የተወለደን ጉድጓድ የቆፈረው። ኃላፊነት ማለት የሚመጣው ትውልድ ኑሮ እንዳይከብደው ነገሮችን አስተካክሎ። ለዚህ ነው መሬት ምንገዛው፣ እንደኛ የሚመጣው ትውልድ እንዳይቸገር ነው። እኛ ጣራ ፈልገን ወንበር ፈልገን ቦታ ፈልገን ተከራይተን መከራ በልተን ምናምን ነው እዚህ የደረስነው። የሚቀጥለው ትውልድ ከኛ ካልጀመረ ምን ዋጋ አለው? እግዚአብሔር ፊተኛ ያደረገን ለኛ አይደለም ለዋለኞች ነው። ጩና አሜን በሉ። ለዋለኞች ነው፣ ከኛ በኋላ ለሚመጡት ነው። እዳ አቅልለን ነው ምን ሞተው፣ እዳ ጨምረን አይደለም ምን ሞተው። ከዚህ በኋላ አመኑኝ፣ አሪፍ ቤተክርስቲያን እንሰራለን። የሚቀጥለው ትውልድ ቀጥታ ወንጌል ከፍቶ መጽሐፍ ገልጦ ከሚሰብክባት የሆነ ነገር ከሚያስጨንቀው አይደለም፣ የሆነ ነገር ከሚያሳስበው አይደለም፣ ቀጥታ ወንጌል ከመስበክ ይጀምራል። ቀጥታ ከማወጭ ጩና አሜን በሉ። ኢትዮጵያም እንደዛ ትሆናለች። የሚያምን ብቻ ጮህ አሜን። ወገኖች ሪስፖንሲቢሊቲ የሚሰማቸው ሰዎች ካያችሁ አገር ላይ አድገም ማየት ከጀመራችሁ አገር እንደሚያርግ ለመተንበይ አገር እስኪያርግ አትጠብቁ። ቦታውን ትክክለኛ ሰዎች መያዝ ከጀመሩ፣ አሳቢ ሰዎች መያዝ ከጀመሩ፣ ቦታው ላይ ሰው ማየት ከጀመራችሁ ነገር ሊለወጥ ነው፣ ነገር ሊያድግ ነው፣ ነገር ሊሻሻል ነው። በነገራችን ላይ ስሙኝ፣ ለምን ነው ሰይጣን ቤተሰብን እየመታ ያለው? ቤተሰብን እኮ አይደለም እየመታ ያለው፣ ጄኔሬሽኑ ላይ ኃላፊነት ያለውን ተቋም ነው የመታው። ልጅ በራሱ ምንም እንደማይሆን ያውቃል። ልጅን የሚመራውን አካል ነው ቀድሞ የመታው። ሪስፖንሲቢሊቲ ነው የሚያጠፋው። ያለ ኃላፊነት አትኑሩ። ተፈጥሮ የሰጣችሁን ኃላፊነት በአግባቡ ተወጡ። መንግስት የሰጣችሁን ኃላፊነት በአግባቡ ተወጡ። በግል ተቋም ያገኛችሁትን ኃላፊነት፣ መንፈሳዊ ኃላፊነታችሁን በአግባቡ ተወጡ። ይሄ ከሆነ የተባረከ አገር የተባረከ ትውልድ ይኖረናል። የተባረከ ትውልድ የምኞት ውጤት አይደለም፣ የዊሽ ውጤት አይደለም። እዚህ ቁጭ ብለን የመገሰጽ ያለመገሰጽ ውጤት ብቻ አይደለም። እየገሰጽንም እየመከርንም እያሳየንም እየመራንም ፊት እየ ኧረ ለጌታ ክብር አምጡ፣ ኧረ ለጌታ ክብር አምጡ። ሳምንት ቀጥሏል። ይኖ አሁን ኃላፊነት አላማው ነገሮችን ወደ ተሰበላቸው ደረጃ ነው ቦታ እንዲደርሱ የተደነገገ ስርዓት ነው። ቀላል ምሳሌ ልስጣችሁና ላብቃ። ቀላል ምሳሌ ልስጣችሁና ላብቃ። የኔ ልጆች ሶስቱም ሲወለዱ አይቻቸዋለሁ። አሁን ያሉበት ደረጃ ላይ የደረሱ ልጆች እግዚአብሔር አልሰጠኝም። ባይምሮም አሁን የነበሩበት ደረጃ ላይ የነበረው አልሰጠኝም። በባህሪም አሁን የነበሩ ደረጃ ላይ የነበረው፣ በፊዚካሊም አሁን የነበሩ ደረጃ ላይ የሰጠኝ ትንንሽ ልጆች ነው። አሁን ጨምረዋል። ስለዚህ ኃላፊነት ዋና አላማው ነገሮችን እግዚአብሔር ወዳየበት ከፍታና ልክ ማድረስ ነው። ስለዚህ አድራሽ ነን፣ አድራሽ ነን፣ ቸርችን አድራሽ ነን፣ አገርን አድራሽ ነን። በነገራችን ላይ የተቀበልንበት ቦታ አለ፣ የምናድረስበት ቦታ አለ። እግዚአብሔር ነገሩን የሰጠን ቦታ አለ። ነገሩን ስንቀበል ነገሩ የነበረበት ደረጃ አለ፣ ነገሩ የምንወስድበት ደረጃ አለ። አሁን ችግሩ በመካከል ያንን ነገር ከተቀበልንበት እስከምንወስድበት ካለበት ደረጃ እግዚአብሔር ወዳየበት ደረጃ እስክንወስድ ያሉ ቻሌንጆች አሉ። ለእሱ ደግሞ መልሶ ይሄ ነው፣ አትጨነቁ፣ የእግዚአብሔር አብሮነት ነገሮችን ወዳየለን ደረጃ ይወስደዋል። እስቲ ጩና አሜን በሉ። ዛሬ ልባርካችሁ። ባሉባችሁ ኃላፊነቶች የእግዚአብሔር አብሮነት ያሳርፋችኋል። በኢየሱስም ታርፋላችሁ። መልካም አባት የሚያደርግ እግዚአብሔር አብሮነት ከእናንተ ጋር ይሆናል። አንድ ጊዜ አይናችሁን ገለጡና ነው። ኃላፊነት የማያስጨንቀው ሰው የለም፣ ያስፈራል። ኃላፊነትን የምታስቡት ከእናንተ አቅም ጋር የምታስቡት ልታደርሱት የምትፈልጉበት ቦታና የቦታው ርቀት። እኔ አሁን 19 ዓመትን ደስ እያለኝ ባከብርም እማየው ግን እስከ 40 ዓመት ነው። አይ ነው ለዚህ እኮ በጣም ነው የምደሰተው። 19 እግዚአብሔር ስላመጣኝ፣ ግን 40ውን ሳስብ ኮንፊደንስ አጣለሁ። ግን ይሄ ቃል ዛሬ ልቤን ጠገነው። ካንተ ጋር ሆናለሁ፣ አሳርፋለሁ። አሳርፋለሁ ማለት ያለብን ኃላፊነት እንድትወጣ፣ የፈለገ ከባድ ይሁን የፈለገ አስቸጋሪ ይሁን እኔ ካንተ ጋር ሆናለሁ። የእግዚአብሔር አብሮነት ኃላፊነታችሁን እንድትወጡ ትልቅ አቅም ነው፣ ትልቅ አቅም ነው። ልባርካችሁ፣ ቀኝ እጃችሁን አንሱ።
ሃሌሉያ ያባትነት ኃላፊነታችሁን የትውልድ ኃላፊነታችሁን የአገር ኃላፊነታችሁን የምትወጡበት የእግዚአብሔር አብሮነት ከናንተ ጋር አለ አትፍሩ ኢየሱስ ጌታ ነው ሬፓሳ ካሎባሳ ክራዲያ ሩማ ማማማ ክላራ ፎራ ባባባስ ሼላባሳ ክሮዲያ ላራባጋስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አብሮነት ከኛ ጋር ስላለ እናርፋለን እንጨርሳለን እንሄዳለን ማሳካታ ማሎባሳ ኩራ ሬማማማማማስ አባቶች አትፍሩ አትፍሩ ዛሬ ለዚህ ቃል ራሳችሁን ስጡ እናቶች አትፍሩ ኤን አላፊነት የሚያስጨርስ የሚያስፈጽም እግዚአብሔር አብሮነት አለ የሆነ ተቋም ውስጥ ያላችሁ አትፍሩ ኤን አላፊነት እንድትወጡ የሚያደርግ እግዚአብሔር ነገር አለ አንድ ደቂቃ እጅ ላይ ተያዘን እንጸልይ አጠገባችሁ ያለውን ሰው እግዚአብሔር አብሮ አለ ያሳርፋል ብርቱ ያሳርፋል አብሮ ነው ያሳርፍ ማንንም አይንቀሳቀስ ቁጭ በሉ ማንንም አይንቀሳቀስ እንጸልይ ሬፓሳ ካቱራ ሁለት ደቂቃ ነው እንጸልይው ጸልይ ሁለት እግዚአብሔር አብሮ አለ ታርፋለ መልካም ልጅ ሆይ ታሳድጋለ መልካም ትውልድ ትቀርጻለ መልካም ትውልድ ይኖርሃል በሉት ሃሌሉያ ክርስቶስን የሚያክ ትውልድ ይኖርሃል ቤት ለጥፋት አይሆንም ልጆች ለጥፋት አይሆንም እግዚአብሔር ይረዳል ሃሌሉያ አብሮአለ ታርፋለ አትፍራ አስቸጋሪ ቢሆንም ጌታ ካንተ ጋር አለ ከባድ ቢሆንም ጌታ ካንተ ጋር አለ ሃሌሉያ በኢየሱስ ስም ባረኳችሁ በአብሮነቱ ትከናወናላችሁ በአብሮነቱ ትጨርሳላችሁ በአብሮነቱ ነገሩን ማድረስ እስከሚገባችሁ ቦታ ድረስ ይዛችሁ ትሄዳላችሁ መሃል ላይ አትወድቁም መሃል ላይ ነገሩን አትተውም እስካየላችሁ ያስኬዳችኋል አንዴ ቀና በሉ በዚህ ባርኮ ጨርሳለሁ ከልቤ ልንገራችሁ ሙሴ ከግብጽ ያወጣውን ህዝብ ከነአን አላስገባ ያ አላፊነት ማለት አንድ ነገር እስከ ጥግ ይዞ መሄድ አይደለም እግዚአብሔር አንዳንድ አላፊነቶችን በትውልድ ቅብብሎች ነው ይዞ መሄደው አንድ ሰው ብቻ እስከ መጨረሻ ይዞት ላይሄድ ይችላል እግዚአብሔር ሙሴ እስከ ተወሰነ ድረስ ይዞት ሄደውን ኢያሱ እስከ ተወሰነ ድረስ ይዞት ሄደን ግን ፖይንቴ ምንድነው የናንተን ግን መጨረስ አለባችሁ አሜን የናንተን አቋርጣችሁ መውጣት የለባችሁም ደክማችሁ መውጣት የለባችሁም ተስፋ ቆርጣችሁ መውጣት የለባችሁም እግዚአብሔር ከናንተ ጋር አለ አንድ ትንቢት ልናገርባችሁ ጨርሳችሁ አያችኋለሁ አሜን መልካም ልጆች አሳድጋችሁ አያችኋለሁ አባትነታችሁ የኩራት ሆኖ አያችኋለሁ እናትነታችሁ የኩራት ሆኖ አያችኋለሁ አገልጋይነታችሁ የክብር ሆኖ አያችኋለሁ እግዚአብሔር የሰጣችሁን ነገር በተስፋ መቁረጥ ማን ላይ ጥላችሁ አትሄዱም እግዚአብሔር ካንተ ጋር አለ ይወላችሁ አንዴ ቀና በሉ እግዚአብሔር ምስክሬ ነው መልእክት በሉት ካንቺ ጋር አለ ያሳርፍሻል አሜን ካንተ ጋር አለ ያሳርፋል አሜን whatever the responsibility አቅም ብቻ አይደለም ይጨርሰው ችሎታ ብቻ አይደለም ይጨርሰው አብሮነቱ ካንተ አቅም ይበልጣል አሜን ይወላችሁ በርግጥ አያችኋለሁ ይሄን ቃል የሰማችሁ እዚህ ቸርች ያገለገልኳችሁ ሰዎች ቤትኛውም አላፊነታችሁ አሜን ጨርሳችሁ አያችኋለሁ አሜን በሉ ጨርሳችሁ አያችኋለሁ አታቋርጡም አትቆሙም እስከታየላችሁ ትሄዳላችሁ በተስፋ መቁረጥ ተመታችሁ ወደኋላ አትመለሱም አሜን በሉ አትመለሱም አሜን በእኛ አትመለሽም ምንም አይነት ነገር ይቅጠምሽ በአብሮነቱ ታልፈዋለህ ባብሮነቱ ታልፈዋለ ባብሮነቱ ታልፈዋለ በዚህ ትንቢት ልስጋው ሳምንት አላፊነትን ሙሴ ያላንተ አልጨርሰውም እንዲል ያደረገውን አንድ ምክንያት ነግራችኋለሁ ከባድ ምክንያት አለ ሁላችንም ያለንበትን አላፊነት እንድንፈራ ኮንፊደንስ እንድናጣ ማን ላይ ደርሰን እንድንቆም እንዲመስለን እንዲሰማን የሚያደርግ የሆነ ስሜት አለ እሱን ሳምንት አሳያችኋለሁ ዛሬ ገና ነገራችሁ ሙሴ እንዴት ነው የሞተው በቃ ብሎት ነው እግዚአብሔር መጣና በቃ ዩደን ከዚህ በላይ አትሄድም እንዲህ እስክትባሉ ትኖራላችሁ አሜን ስሙኝ 19 አመት ሳገለግል የሚገርመኝ ነገር ልንገራችሁ ያው ፓስተር ቴሪ እዚህ ያሉ አገልጋዮች አሉ በጣም ለህመም የሚዳርግ አልጋ ላይ ተኝቼ ለ5 ለ6 ወር ለአመት እንድተኛ የሚያደርግ ነገር አልገጠመኝም ሁሌ እነንሳስብ
ጤንነቴን ሳስብ እማስበው እግዚአብሔር ላላፊነቱ አሜን ለካ አላፊነት የሚሰማችሁ ሰዎች ስትሆኑ አላፊነታችሁ እንዳትፈጽሙ የሚያረጋችሁን እሱ አንድ ላይ ያረጋዋል አሜን ይው በጌት ይው ሙሴን ተራራ ላይ ወጣና ሞት ከዚህ በኋላ አላፊነታችሁን ሳጨርሱ በየማሉ የመጣ ምንም ነገር አያቆማችሁም አሜን በኢየሱስ ስም አያቆማችሁም አሜን እስከሰጣችሁ ነገር ነገሩ ማድረስ እስካለባችሁ ተሄዳላችሁ አሜን የት ነው አድረስ ያለ የት ነው አምጣው ያለ የቱ ጋር ነው አብቃ ያለ የቱ ጋር ነው ወሰዶ ያለ በኢየሱስ ስም ዛጋ ታደርሷለ ዛሬ ማታ አላፊነትን መተውጣበትን ፍቃትና ችሎታ በጌታ በኢየሱስ ስም ባንተ ላይ ጠርቻለሁ አሜን ባለ ሪሶርስ ጠርቻለሁ አቅም ጠርቻለሁ አስፈላጊ ነገሮችን ጠርቻለሁ ግን እቴ ወንድሜ ስማኝ ስማኝ ልጆችሽ አድገውም ይሆናል እግዚአብሔር መጥቶ አልወጣም ካለ አንተ ኮን እንዲያርጋልከኝ በለው ያለ እግዚአብሔር አትቀጥል ያለ እግዚአብሔር አትሄድ ኦሎይስ እግዚአብሔር ካል ምን ማለት ነው ባለቀም ነገር ላይ ጌታ ያስፈልጋል ጨረስኩ ባልከውም ነገር ላይ ጌታ ያስፈልጋል ሙሴ ነው አለ ያለ አንተ ልወጣ አልችልም ያለ አንተ ልሄድ አልችልም አንተ ቢዝነሱ የትም ይድረስ የቢዝነሱ በጀት የትም ያክል ያት የቢዝነሱ ገንዘብ ምንም ይድረስ እሱ ከሌለ አይሆንም ካምፓኒክ ብዙ ይሁን ያደገውን ታዋቂውን ያለ እግዚአብሔር ትልቅ ካምፓኒ አይቀጥልም የኛ ምስጢር ይሄ ነው የኛ ምስጢር ያለ አንተ አይሆንም ይሄን ነገር ማደርሰው አንተ ስትረዳይ ነው እምፈጽመው አንተ ስትረሳይ ነው አንድ ሰው ጮ አደርሳለሁ ይባል ባሉጩና አደርሳለሁ አደርሳለሁ ነገሮችን እግዚአብሔር እስካለበት ድረስ ማድረስ እስካለብኝ ድረስ እሱ አብሮኝ ስላለ አደርሳለሁ ሶስት ሰው በግራና በቀኝ ጨብጡና አላፊነትን እግዚአብሔር አብሮ ስላለ ትጨርሳለህ በሉት ትጨርሳለህ ትወጣለህ በሉት በአገር ደረጃ ትወጣለህ በሉት በሉት በቤተሰብ ደረጃ ትወጣለህ በግል ህይወት ደረጃ ትወጣለህ አላፊነትን ጨርሰህ ታልፋለህ በመልእክቱ ለተባረካችሁ እናምናለን እንግዲህ በፌስቡካችን በመግባት አድራሻችን ዘና ይገኛል ኮንታክት እንድታደርጉን ለገና በዩቲዩብ ቻናላችን ተከታታችሁ ሰብስክራይብ እንድታደርጉ ሌሎች ሼር እንድታደርጉና እናሳስባለን ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ እናንተ ለማገልገሉ ጊዜ ዝግጁ ነን ሌሎች ትምህርቶችን እንለቅላቸዋለን እንግዲህ ከእናንተ አስተያየት እንፈልጋለን ፊድባክ እግዚአብሔር ይባርካችሁ እናመሰግናለን